እግዚአብሔር ሆይ እንደ ቸርነት መጠን ምህረት አድርግልኝ፣ እንደ ርኅራኄህም ብዛት መተላለፌን ደምስስ። በደሌን ፈጽሞ ጠብልኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ዘወትር በፊቴ ነው። በውሳኔ ትክክል በምትሰጠው ፍርድም ንጹሕ ትሆን ዘንድ አንተን ብቻ በደልኩ፣ በፊትህም ክፉ ነገርን አደረግኩ። ስወለድ ጀምሮ በደለኛ፣ ገና እናቴም ስትጸንሰኝ ኃጢአተኛ ነኝ። እነሆ እውነትን ከሰው ልብ ትሻለህ፣ ስለዚህ ጥልቅ ጥበብን በውስጥ ያስተምረኝ። በሂሶጵ እርጨኝ፣ እኔም እነጻለሁ። እጠበኝ፣ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ ያደቀካቸው አጥንቶቼም ደስ ይበላቸው። ፊትህን ከኃጢአቴ መልስ፣ በደሌንም ሁሉ ደምስስልኝ። አምላኬ ሆይ ንጹሕ ልብ ፍጠርልኝ፣ ቀና የሆነውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱሱ መንፈስህንም ከእኔ ላይ አትውሰድብኝ። የማዳንህን ደስታ መልስልኝ፣ በእርሽታ መንፈስም ደግፈ ያዘኝ። እኔም ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የድነቴ አምላክ እግዚአብሔር ሆይ ደም ከማፍሰስ አድነኝ፣ አንደበቴም ስለ ጽድቅህ በእልልታ ይዘምራል። ጌታ ሆይ ከንፈሮቼን ክፈት፣ አፌም ምስጋናህን ያውጃል። መስዋዕትን ብትወድ ኖሮ ባቀረብኩልህ ነበር፣ የሚቃጠል መስዋዕትም ደስ አያሰኝህም። እግዚአብሔር የሚቀበለው መስዋዕት የተሰበረ መንፈስ ነው። እግዚአብሔር ሆይ አንተ የተሰበረውንና የተዋረደውን ልብ አትንቅም። አሜን።